እሺ ሰላም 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 የዩቲዩብ ቻናል ተከታይ ሰላም ናችሁ እንዴት ናችሁ በዛሬው ቪዲዮ አዲስ ቪዲዮ ይላችሁ መጥቻለሁ ጊም ቪዲዮ ምን መሰላችሁ Streamyard ድምጹ ያስቸገራችሁ ማለት ያ ማለት የማይሰማ የሆነባችሁና እንዲሁም ድምጹ ጠጥ የሚልባችሁ ማለት ነው ያ ማለት የማይሰማ ማለት እና ደግሞ ድምጹ በጣም የሚያስቸግራችሁ እየጮህ የሚያስቸግራችሁ ካለ ለና እዛ መፍት ይሆናል ማለት ነው ቪዲዮውን እስከመጨረሻ ድረስ እውት ማለት ነው ላይክ አድርጉ ሼር ሰብስክራይብ አድርጉ ስለዚህ ክሮም ውስጥ ትገባላችሁ የመጀመሪያው የምታረጉት Streamyard ብላችሁ ሰርች ታረጋላችሁ ማለት ነው ክሮም ውስጥ ገብቼ Streamyard ቢይ ሰርች አረጋለሁኝ እዚህ ስክሪኑን እንደምታውቁት ይሄ ክሮም ውስጥ ገባሁኝ ክሮም የሚለውን አንዴ ጫነዋለሁ ማለት ነው ክሮም የሚለውን አንዴ ጫነዋለሁ ማለት ነው አፕሊኬሽኑን እሱን ክሮም የሚለውን አንዴ ስጫነው ቀጥታ ምን አስገባኝ ያው ሰርች ባሩ ጋር አስገባኝ ማለት ነው ሰርች እዚህ ሰርች አለኝ ምን ብላችሁ ሰርች ታረጋላችሁ Streamyard ብላችሁ ሰርች ታረጋላችሁ መጀመሪያ ግን ዲስክቶፕ ሳይት አድርጉት ማለት ነው ዲስክቶፕ ሳይት አድርጉት እዚህ ጋር 3 ነጥብ ጣባን ነክታችሁ ዲስክቶፕ ሳይት የምትሉት አብዛኞቹ ታቁታላችሁ እሱ ችግር የለም ከዛ በኋላ እዚህ ጋር ሰርች ታይፕ ሰርቹ ላይ ምን ብላችሁ ነው ሰርች የምታረጉት Streamyard ብላችሁ ሰርች ታረጋላችሁ ማለት ነው Streamyard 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 ብዬ ሰርች አረጋለሁ ማለት ነው። እዚህ ጋር Streamyard ካልኩት በኋላ Streamyard ካልኩት በኋላ Streamyard ሚል እዚህ ጋር መጥቶልኛል። ከፈለጋችሁ Streamyard ብላችሁ የጣፋችሁትን እዚህ ጋር ኢንተር ትጫናላችሁ ማለት ነው። ያ ማለት እቺ የቀስት ምልክቷ አለች እሷን ትጫኗት ቀጥታ ያስገባችኋል። ይሄው Streamyard ብዬ ሰርች አረኩለት። እዚህ ጋር ስክሪኑ ላይ እንደምታዩት ገና ከመጀመሪያው አካባቢ ላይ Streamyard create live stream ሚል አለ። ገና ከመጀመሪያው አካባቢ እዚህ እንደምታዩት ማለት ነው። እዚህ እንደምታዩት እዚህ ጋር ቆይ እንትኑ ጨመር አድርጌ ላሳያችሁ እዚህ ጋር እንደምታዩት streamyard.com Streamyard create live stream የምትላለች እቺ ከመጀመሪያ አካባቢ ላይ ያለው ማለት ነው ከመጀመሪያ አካባቢ ላይ ያለችው አያት እቺ እንደምታዩት እዚህ ጋር እንደምታዩት ማለት ነው እቺ እንደምታዩት እቺ streamyard.com Streamyard create live stream የምትለው እቺ መታችሁ አንዴ ትጫናታላችሁ ማለት ነው እስቲ streamyard.com stream create live stream የምትለው እቺ መታችሁ አንዴ መጫን ይሄን ከተጫናችሁ በኋላ ቀጥታ ያስገባችኋል ማለት ነው ቀጥታ ያስገባችኋል ማለት ነው ኤው አስገባችሁ እንዳስገባችሁ እዚህ ውስጥ እንደገባችሁ እንደምታዩት ክሬት ፕሮድካስት የምትላለች እዚህ ጋር ክሬት ፕሮድካስት የሚላል ክሬት ፕሮድካስት የምትለው ነው መታችሁ እናንተ መነኩት ማለት ነው እዚህ ጋር ክሬት ፕሮድካስት እዚህ ጋር እንደምታዩት ክሬት ፕሮድካስት የምትላለች ያ እዚህ ጋር እንደምታዩት ሁላችሁም ጋር አለ ማለት ነው Streamyard ስገቡ እንደዛ አለ እናንተ ክሬት ፕሮድካስት አዲስ የሆነ ፕሮድካስት ክሬት ላርግ ብዬ ነው ምክንያቱም በበፊቱም ማረክ ትችላላችሁ እዚህ ጋር ክሬት በተደረጉት እቺ ክሬት ፕሮድካስት የምትለው መታችሁ አንዴ ትጫናታላችሁ ማለት ነው ከተጫናችሁ በኋላ ሁለት ነገር አለ ኒው ፕሮድካስት እና ዩዝ ፕሪ ሪከርድ ቪዲዮ የሚላለ ስለዚህ ኒው ፕሮድካስት የምትለው ነው የምትጫኗት እናንተ ኒው ፕሮድካስት የምትለው መታችሁ አንዴ ትጫናታላችሁ ማለት ነው ከዛ እቺ ኒው ፕሮድካስት የምትለውን መታችሁ አንዴ ትጫናታላችሁ እሷን ከተጫናችሁ በኋላ ፕሮድካስት የምታደርጉ ፌስቡክ ነው ዩቲዩብ ነው የሚላል እናንተ ላይ መግባት የምፈልጉ በዩቲዩብ ከሆነ እቺ ዩቲዩብ ምልክቷለች እሷን አንዴ ትጫናታላችሁ ማለት ነው እሷን አንዴ ትጫናታላችሁ መታችሁ ማለት ነው ሴቲንጉን አንዴ ካስተካከላችሁ ተስተካከለ በቃ ድምጹ ማለት ነው አሁን ማሳያችሁ ነገር ታረጋላችሁ ማለት ነው ስለዚህ እቺ ዩቲዩብ የምትለውን እዚህ ላይ ታረጋላችሁ ትገባላችሁ ማለት ነው ስለዚህ ድምጹ የሚያስቸግራችሁ ያውዶ ችግር ነው ማለት ነው። ስለዚህ Streamyard ሴቲንግ አለው ያውዶ የድምጽ ሴቲንግ እሱ ማስተካከል ነው የሚጠበቅባችሁ ከዛ ይስተካከለ ማለት ነው። እዚህ ጋር ታይትል ስጥያ ላይ ነው ዲስክሪፕሽን ስጥያ ላይ ነው። አሁን ታይትል ለምሳሌ ምን ብዬ ልስጥ? እሺ ሰላም ሰላም ልበልሽ። ሰላም ሰላም። ከዛ ዲስክሪፕሽኑ ላይ ደግሞ ለምሳሌ ላይክ ሼር ልበልና ላይክ ሼር ልበል ከዛ እዚህ ጋር ፕራይቬሲ ፐብሊክ ነው ለምሳሌ ላይቭ ስገቡ መቼም ፐብሊክ ነው የምታረጉት እንጂ ፐብሊክ መሆኗን ቼክ ታረጋላችሁ እዚህ ጋር እንደምታዩት መጨረሻ ላይ ክሬት ፕሮድካስት የምትላለች ክሬት ፕሮድካስት የምትለው መታችሁ አንድ የተጫናታላችሁ ማለት ነው ክሬት ፕሮድካስት የምትለውን እዚህ ጋር መታችሁ አንድ የተጫናታላችሁ ክሬት ፕሮድካስት የምትላለች እዚህ ጋር እሷን መታችሁ አንዴ መጫን ማለት ነው እሷን መታችሁ አንዴ መጫን እሷን ስትጫኗት ቀጥታ ያስገባችኋል ማለት ነው እቺ ክሬት ፕሮድካስት የምትለውን ከተጫናችኋት ቀጥታ ወደ ስቱዲዮ ነው የምገቡት ማለት ነው። ወደ Streamyard ስቱዲዮ ትገባላችሁ ማለት ነው። ነው በጣም ቀላል ነገር ነው። እዚህ ጋር ሴቲንግ ገብተን ነው እናስተካክለው። ድምጹ እየረበሻችሁ ያለ በጣም እየጮህ እና ድምጹ የለም ድምጹ Streamyard አይሰማም ለምትሉ በጣም መፍትሄ ነው የሚሆናችሁ አሳያችኋለሁ። እኔ የማረገው ነገር ታረጋላችሁ ማለት ነው።
እዚህ ጋር እንግዲህ ስቱዲዮ እንደገባችሁ ካም ኤንድ ማይክ መተላለች እቺን ናት ሴቲንግዋ ማለት ካም ማለት ካሜራው ማይክ ማ ማይክ ድምጻችን ማለት የምንስተካከልበት ሴቲንግ የትኛዋና ማለት ነው ስክሪን ላይ እንደምትዋት እቺና ማለት ነው እቺ ካም ኤንድ ማይክ መተለው እቺናት ማለት ነው ድምጻችን የምንስተካከልባት እቺን ነው መታችሁ አንዴ የምትጫኑት አሁን ማለት ነው እቺን መታችሁ ትጫናላችሁ ካሜራው የሚያስቸግራችሁ ከሆነ ማይኩ የሚያስቸግራችሁ ከሆነ እዚህ ጋር ሴቲንግ መታችሁ ነው የምታስተካክሏት ስለዚህ ምን ጊዜ ማለት ነው ካሜራ ኤንድ ማይክ መተለው ሴቲንግ መጥቼ እነካታለሁ ከነካዋት በኋላ እዚጋ እንደምታውት ይው አስገባኝ ካሜራቱ ዋን ፌሲንግ ፍሮንት ይላል ወደዚህ ላንሽራተውና ይው እዚጋ ሴቲንግ ይላል እዙ ሸርተ ተስተራው ካሜራ አውዶ ግሪን ስክሪን ይላል እናንተ አውዶ የምትለው ላይ ነው ምክንያቱም ድምጹ ነው ያስቸገራችሁ ድምጹ ለሚረብሻችሁ ነው ይሄ ቪዲዮና ያስቸገራችሁ የሚሆነው ማለት ድምጽ ላስቸገራችሁ ነው ይሄ ቪዲዮ አውዶ የምትለው መታችሁ አንዴ ትጫኗታላችሁ ማለት አውዶ የምትለው መታችሁ አንዴ መጫን ይው አውዶን ስትጫኑት እዚህ ጋር መታችሁ አውዶ የምትለው ነገር አንዴ ስትጫኗት ማለት ነው እዚህ ጋር አዳምጡ ማይክ ዲፎልት ኢቾ ካንስሌሽን ኤንድ አውቶማቲክ አጀስት ማይክ ቮሊዩም ይላል ማንኛውንም በቃ ማንኛውንም ስትሪምያርድ ያለው ሰው ይሄኛው ዲፎልት የሚል መሆኑን ማረጋገጥ ኢኮ ካንስሌሽን የሚለው ደግሞ የራይት ምልክት ያለው መሆኑን አውቶማቲክ አጀስት ማይክ ቮሊዩም የሚለው ደግሞ እቺ የራይት ምልክት መኖሩን ግዴታ ቼክ ማድረግ አለባችሁ ይሄ ከሆነ ምንም ብልሽነት የለውም ከዚህ ውጪ ከሆነ ግን ተበላሽቷል ማለት ነው ስትሪምያርድ ያለው ወይ ድምጹ አይሰማም ወይ አለበለዚያ ድምጹ በጣም እየጮህ ይረብሻል ሌሎችን ማለት ነው ስለዚህ እንደዚህ መሆኑን ቼክ ማድረግ አለባችሁ ማለት ነው እሺ እንዴት እንሞላዋለን ካላችሁ ለምሳሌ ተበላሽቶባችሁ ከሆነ እንዴት እንሞላዋለን ካላችሁ ለምሳሌ ዲፎልት የሚለው ውስጥ እሱን አንድ የመታችሁ አሁን ለምሳሌ ይሄን መጫን ትችላላችሁ አሁን ዲፎልት የሚለውን አፕሊኬሽኑን አሁን ይሄ ዲፎልት የሚለውን ለመቀየር ከፈለጋችሁ ዲፎልት የሚለውን መበላሽቱን ስፒከር ፎን የሚባል አለ እዛ ላይ ሆኖባችሁ ወደ ዲፎልት ለመመለስ ከፈለጋችሁ ግዴታ እንደዚህ ነው መሆን ያለበት ማንኛውንም የስትሪማድ እንደዚህ አይው ዲፎልት የሚለውን እዛ ጋር ስትጫኑት ዲፎልት ስፒከር ፎን ኤንድ ዋየርድ ሄድሰት ነው ስፒከር ፎን አረጋችሁት ማለት በጣም ይጮሃል ያ ማለት ሌሎችን ይረብሻል ማለት ዋየርድ ሄድሰት አረጋችሁ ማለት ደግሞ ይሄ ማለት ድምጹ ጠጥ ይልባችኋል ስለዚህ እናንተ የምታረጉት ባይ ዲፎልት ነው በቃ ይሄው ዲፎልት የሚለውን ምረጡ ስፒከር ፎን አረኩ ለምሳሌ እኔ ታመልከቱ ኢኮ ካንስላይዜሽንም እንደዚህ ሙሉ እንደዚህ መታረጉ የሆነባችሁ ልጆች አሉ። እንደዚህ ሆነ ማለት ተበላሽቶባችኋል ማለት ነው። ያ ማለት ሌሎችን ይረብሽባችኋል ማለት እንደዚህ። ስለዚህ አሁኑ ማስተካከል አለባችሁ ማለት ይሄን ሴቲንግ ማለት ነው። አሁኑ ማስተካከል አለባችሁ። የምታስተካክሉት ስፒከር ፎን የምትለውን አንዴ እዚህ ጋር መጥቼ ልጫናትና አሳያችኋለሁ ማለት እያንዳንዱ ነገር አሳያችኋለሁ። ስፒከር ፎን የምትለውን እዚህ ጋር አንዴ መጥቼ ጫናታለሁ እንደዚህ ካረጋችሁ ድምጹ በጣም ይጮሃል ማለት ነው ሄድሰት ላይ ካረጋችሁ ደግሞ ድምጹ ጠጥ ይልባችኋል ስለዚህ ባይ ዲፎልት ማለት ራሱ ማለት ነው የሚያስተካክለው ስለዚህ እዚህ ጋር ስፒከር ፎን የምትለው አለች እቺ መታችሁ ዲፎልት መታችሁ ስትጫኑ ዲፎልት መጥቶላችኋል ኢሾ ካንስላይዜሽን የምትለውን እቺን አንዴ የራይት ምልክት አድርጓታላችሁ ይው አንድ የተጫኗት ኢኮ ማለት ምን መሰላችሁ የሆነ የሚያስተጋባ ድምጽ ካለ ያም አብሮ ይግባ ማለት ነው ካንስል ሆኗል ማለት ደግሞ ጠፍቷል ማለት ነው የሚያስተጋባ ድምጽ ፈጽሞ እንዳይገባብኝ ይያልሽ ነው አይገባብሽም ማለት ነው አውቶማቲክ አጀስት ማይክ ቮሊዩም ምትለውን ራሱ ነው ድምጹን አጀስት የሚያደርግላችሁ እዩ የራይት ምልክት አለው ራሱ አጀስት ያደርግላችኋል ስለዚህ ማንኛውንም ማለት ነው ማንኛውንም ዩቲዩበር ስትሪምያርድ ላይ የሚገባ ድምጹ ማይኩ ዲፎልት ኢኮ ካንስላይዜሽን የራይት ምልክት መኖር አለበት ይቺ ቦክስ ውስጥ ማለት ነው መጥቆር አለበት አውቶማቲክ አጀስት ማይክ ቮሊዩም ምንድነው እቺ መጥቆር አለበት እንደዚህ ከሆነ ማለት ነው እንደዚህ ከሆነ ትክክል ነው ማለት ነው ከዚህ ውጪ ግን ዲፎልት የሚለው ስፒክ ፎን ኢቾ ካንስላይዜሽን የምትለው ካልጠቆረች አውቶማቲክ የምትለው ካልጠቆረች የስትሪምያርዳችሁ ያስቸግራችኋል ድምጹ ወይ ሳይለንት ይሆንባችኋል ወይ ማለበለዚያ ይጮህባችኋል ማለት ነው ስለዚህ በፍጥነት አሁኑ ይሄን ማስተካከል አለባችሁ ማለት ነው ሁላችሁም ይሄንን በፍጥነት አስተካክሉ ማለት ነው ቪዲዮውን እንደወደዳችሁ ተስፋ አደርጋለሁኝ ቪዲዮውን ከወደዳችሁት ላይክ አድርጉ ሼር አድርጉ ሰብስክራይብ አድርጉ የትኛውንም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ የቴሌግራም ቻናሌን አስቀምጥላችኋለሁ አብዛኛውን መለቃቸውን ቪዲዮዎች በዛ ማግኘት ትችላላችሁ እኔንም ኮንታክት ማድረግ ትችላላችሁ ማለት የትኛውንም ጥያቄ ካላችሁ መጠየቅ ትችላላችሁ በጣም ነው ማመሰግነው ቸር ሰንብቱልኝ ይመቻችሁ በሌላስ ቪዲዮ እስከምንገናኝ ድረስ